የነጻነት ንቅናቄ አቀንቃኝ የሰላማዊ ትግል ተምሳሌት የጭቆኖች ተስፋ የዘመናዊቷ ህንድ ታላቅ ሰው ሞሃንዳስ ካራምቻንድ ጋንዲ ጋንዲ እንደ አውሮፓውያን አቆጣጠር በሰኔ 1914 በደቡብ አፍሪካ ደርባን ከተማ በተካሄደ ስብሰባ ላይ ማሃትማ የሚል የክብር ማዕረግ በይፋ ተሰጥቷቸዋል። ማሃ ታላቅ ማለት ሲሆን አትማ ደግሞ ነፍስ ማለት ነው። ጋንዲም ከዚያን ጊዜ ጀምሮ ማሃትማ ወይንም ታላቅ ነፍስ የሚል የማዕረግ መጠሪያ ስም አግኝቷል። የጋንዲ የሰላም ስብከቶች ስለ ሰላም በሚሰየሙ መድረኮች አሊያም በተናጋሪዎች አንደበት ሲስተጋቡ በስፋት እንሰማለን። እንደ አውሮፓውያን አቆጣጠር በ2007 የተባበሩት መንግስታት ጠቅላላ ጉባኤ የጋንዲን የልደት ቀን አስመልክቶ የፈረንጆቹን ጥቅምት 2 ዓለም አቀፍ ግጭት አልባ ቀን ወይንም ነን ቫይላንስ ዴይ ሲላውጆታል። የጋንዲ ማህበራዊም ሆነ ፖለቲካዊ ለውጥ ለማምጣት ኃይልን መጠቀም አያሻም የሚለው ሳቢያቸውም የቀኑ መከበሪያ ዋነኛ ዓላማም ነው። እንዲለወጥ የምትፈልገው ነገር ካለ አንተ ራስህ የለውጡ አካል ሁን የሚሉት ጋንዲ ህንድን ሉዓላዊት ሀገር ለማድረግ ከብሪቲሽ አገዛዝ ጋር በተደረገው ትግል መሪ ሆኖ በመገኘታቸው የህንድ ታላቅ ሰው ተብሎ ይጠራሉ። የጋንዲ ህይወትና አስተምሮዋቸው በተለይ ጋንዲን እንደመካሪያቸው የሚጠቅሱት ወይም ህይወታቸውን የጋንዲን ሐሳብ ለማስፋፋት በወሰኑ ብዙዎች ዘንድ መነሳሳትን ፈጥሯል። እንደ አውሮፓውያን አቆጣጠር በ1931 የፊዚክስ ሊቁ አልበርት አንስታይን ከጋንዲ ጋር ደብዳቤ ተለዋውጦ ነበር። በዚያን ወቅትም አልበርት ስለ ጋንዲ በጻፈው ደብዳቤ ወደፊት የሚመጡ ትውልዶች እንዲህ ያለ ሰው በመድር ላይ ስጋና ደም ተላብሶ ተመላልሷል ብለው ማመን ይቸግራቸዋል ሲል አወድሷቸዋል። ጋንዲ በነጻነት ትግል ውስጥ በታሪክ ተጠቃሽ በሆኑ መሪዎችና የፖለቲካ እንቅስቃሴዎች ላይ ተጽዕኖ አሳድረዋል። ማርቲን ሉተር ኪንግ፣ ጄምስ ላውሰንና ጄምስ በቭሊን ጨምሮ በአሜሪካ ውስጥ ያሉ የሰብአዊ መብቶች ንቅናቄ መሪዎች ከጋንዲ በወሰዱት የርዕዮተ ዓለም እሳቤ ስለ ነጻነት የራሳቸውን ጽንሰ ሐሳቦች ማዳበር ችለዋል። ማርቲን ሉተርም የጋንዲን አበርክቶ ሲገልጸው ፈጣሪ የመዳረሻ ግቦቹን ሰጠን፣ ማህተመ ጋንዲ ደግሞ ዘዴዎቹን አመላከተን ሲል ገልጿቸዋል። ህንዳውያን በማህተመ ጋንዲ መሪነት ቅኝ አገዛዝንና የሰብአዊ መብት ረገጣን ድል የነሱት በሁከት ሳይሆን እውነትን አጥብቆ በመያዝ ጭቆናን ያለ አመጽ በመቃወም ለስህተት መገዛትን አጥብቆ በመቃወማቸው ነው። ሀገራቸውን ነፃ ማውጣት እንዳለባቸው አስበው ስለ ነፃነት ሰብከው ሀገራቸውን ከቅኝ ግዛት ያላቀቁት ጋንዲ ደስታ ማለት የምናስበው የምንናገረውና የምናደርገው አንድ ላይ ሲጣጣም ነው ሲሉ ይገልጻሉ። የነፃነት ተምሳሌቱ ጋንዲ በህንድ ውስጥ ስፍር ቁጥር የሌላቸው ጎዳናዎች፣ መንገዶችና አካባቢዎች በስማቸው ተሰይሞላቸዋል። ከህንድ ባሻገር በበርካታ ሀገራትም መታሰቢያ የተሰየመላቸው ጋንዲ በቅርቡ እንኳን እንደ አውሮፓውያን አቆጣጠር በታህሳስ 15 2022 በኒውዮርክ በሚገኘው የተባበሩት መንግስታት ዋና መስሪያ ቤት ሐውልት ቆሞላቸዋል። ከነጻነት ትግሉ ባለፈ የህግ ባለሙያ የሆኑት ጋንዲ ማህበራዊ ፍትህ እንዲሰፍን ህንድ ከብሪታንያ ቅኝ አገዛዝ ነጻ እንድትወጣ በተደረገው ትግል እንደ ጠበቃ፣ ፖለቲከኛና አክቲቪስት ሆኖ አገልግሏል። ጋንዲ የህንድ ነጻነትን ለማምጣት የዘረጉት ሰላማዊ፣ ያልተለመደ የውከት አልባ ስትራቴጂና ከነጻነት ባለፈ የሰሩት ሥራ አሁን በዓለም አቀፍ ደረጃ ከተቀመጠው የጸጥታው ምክር ቤት መርህ ጋር አብሮ የሚሄድ ነው። ለጋንዲ የሀገር ፍቅር ከጦርነት እጦት የዘለለ ሰላም፣ ፍትህና ርህራሄ መኖር ሰብአዊ መብቶችና ኃላፊነቶችን እንዲሁም ብዝሃነትን ማክበርን ይጨምራል። የህዝብን ሀብት በመመዝበር የሀገርን እድገት በግል ጥቅሞቻቸው አስልተው በሚጓዙ የዘመናችን ባለሥልጣናት ማህተመ ጋንዲ በሃያኛው ክፍለ ዘመን ላይ ሆነው ለአንደኛው ክፍለ ዘመን የህዝብ አገልጋዮች አራት አይኖች አሉ፣ ግራ አይንህ፣ ቀኝ አይንህ፣ አእምሮህና ልብ ናቸው፣ አምስት እንዲሆንልህ በህሊና ስራበት ሲሉ ምክራቸውን አስቀምጧል። ራሳቸውን የዓለም ዜጋ ነኝ ብለው የሚገልጹት ጋንዲ በአንድ ወቅት አንድ ሰው ለሀገሩ የዜግነቱን ካልተወጣ ዓለም አቀፋዊ መሆን አይችልም፣ ክፉ የሚሆነው ሀገር ወዳድነት ሳይሆን ጠባብነት፣ ራስ ወዳድነትና አግላይነት ነው ሲሉ ተናግሯል። በሰላማዊ ተቃውሞ ማኅበራዊ እድገትን በማምጣት ከፊት ሆኖ በመምራታቸው ከሃያኛው ክፍለ ዘመን የመብት ተሟጋች መሪዎች ጋንዲ አንዱ ሆኖ አልፈዋል። መንገዱንም አግኝቻለሁ ብዬ አሰብኩ። እውነትን ለማግኘት የማያቋርጥ መፍጨርጨር አደረግኩ። የተረዳሁት ግን እውነትን ማግኘት ማለት ራስን ማወቅና መድረሻህንም መረዳት ማለት እንደሆነ ነው ሲሉም በአንድ ወቅት
كيوت غزو يتردو تنتان اغروال يهنداويان عباد ينسان نتغل عرايا يسواوين نتمو عقاج داروبيان عقوطاتر واسرازتن يارباسمنت ينسان نتباق عداجوات كاين غزاتن تاريك بادر رقوبات مدر بتتكو سبباتشو تأييد بساباسمنت عمتاتشو يتشن مدر تسناب توال فكر باللبت بوتاهولو هيوة تالة موهانداز كارامانشاند ماهتم غاندي.